እግዚአብሔር በማስማረግ እግዚአብሔር የሚነግረንን እንድንሰማ በቸርነቱ ይርዳን። ሲሄድ እንዳያችሁት እንዲሁ ይመጣል። የሐዋርያት ሥራ ምዕራፍ 1 ቁጥር 11 ላይ ተመዝግቦ የምናገኘው የቅዱሳን መላእክቱ ቃል ነው። ይህንን ቃል ቅዱሳን መላእክት የተናገሩት በእርገት ጊዜ ነው። ጌታችን ወደ ሰማይ ሲያርግ የገሊላ ሰዎች ወደ ሰማይ አተኩረው ይመለከቱ ነበረ፣ በሐዘን ሆነው። ስለዚህ መላእክቱ እንዲህ ብለው አጽናኗቸው፣ ይህ ከእናንተ ወደ ሰማይ ሲሄድ ያያችሁት ኢየሱስ ሲሄድ እንዳያችሁት እንዲሁ ይመጣል ብለው እንዲጽናኑ ነገሯቸው። ክብር ምስጋና ለአምላካችን ይሁን። በጨነቀን ባዘን በተከዝን ጊዜ ይልቁኑ ተስፋ በቆረጥን ጊዜ እግዚአብሔር ወዳጆቹን ልኮ ሕያውና ዘላለማዊ በሆነው ቃሉ እንዲያጽናናን መልካም ፈቃዱ ይሁንልን። ስለ እርገቱ በቀጥታ ከመማማራችን በፊት ማጠቃለያው ነውና ወደኋላ ጥቂት መለስ ብለን ከትንሣኤው ጀምሮ ታሪኩን ብናየው የተሻለ ግንዛቤ ይኖረናል። ማስተዋልን ምስጢሩን እግዚአብሔር ለሁላችንም ይግለጥልን። መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ በተነሳበት ዕለት ማምሻው ላይ በጌታችን ሞት አዝነው ተክዘው አይሁድን ስለፈሩ በራቸውን ዘግተው በሐዘን በትካዜ ለነበሩት ደቀ መዛሙርቱ የትንሣኤ ዕለት ማታ በተዘጋው በር ገብቶ ሰላም ለእናንተ ይሁን ብሎ ሰላምን አውጇል። ሰላምን ሰብኮላቸዋል። ሞትን ድል አድርጎ እንደሚነሳ መከራ እንደሚቀበል በመጽሐፍት የተጻፈውን እርሱም የነገራቸውን ስላላስተዋሉ አይሁድን ስለፈሩ ሰዎች ናቸውና የትንሣኤ ዕለት በሐዘን ላይ ነበሩ አባቶቻችን ሐዋርያት። ነገር ግን በትንሣኤ ዕለት ማዘን ስለማይገባ በመካከላቸው ተገኝቶ ሰላም ለሁላችሁ ይሁን ብሎ የውስጣቸውን ሐዘን አርቆ ሰላምን ሰብኮላቸዋል። በዚህ ዕለት ቶማስ አልነበረም። በሳምንቱ ጌታን አይተነዋል ብለው ነግረውት ነበረና ካላየሁት አላምንም ስላላቸው በስምንተኛው ቀን የዳግም ትንሣኤ ዕለት ዳግመኛ ተገልጦ በመካከላቸው ተገኝቶ ሰላም ለእናንተ ይሁን አላቸው። ሰላሙን ለኢትዮጵያ ይላክልን። ሰላሙን ለቤተ ክርስቲያናችን ይላክልን። ሰላሙን ለመንደራችን ይላክልን። ሰላሙን ለቤታችን ይላክልን። እንዲህ እያደረገ እያጽናና ዕለት ዕለት ለአንዱም ለሁለቱም ደቀ መዛሙርት እየተገለጠ ተስፋ በመቁረጥ ውስጥ እንዳይሆኑ ተስፋ ቆርጠው ወደ ኋላ እንዳይመለሱ እያጽናናቸው ቆየ። ይልቁንም በዚህ በዮሐንስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ እንደምናነበው እንዲህም እየተገለጠ እያስተማረ ሰላም እየሰበከላቸው አባቶቻችን ሐዋርያት ተስፋ ከመቁረጥ አልተመለሱም፣ አልተቆጠው። ይልቁኑ በዚሁ ወንጌል ላይ እንደምናነበው ቅዱስ ጴጥሮስ እኔ ወደ ቀድሞ ስራዬ አሳ ወደ ማጥመድ እመለሳለሁ አላቸው። አንተ አሳ ወደ ማጥመድ ከሄድ እኛም ካንተ ጋር እንመጣለን አሉት። ተያይዘው ወደ ጥብርያዶስ ባህር ወረዱ። ልብ በሉ ወገኖቼ ምዕመናን፣
በገብርያዶስ ባህር ላይ ሌሊቱን በሙሉ አሳ በማጥመድ ሥራ ተጠምደው አደሩ። እንቅልፍ ያንገላታቸው ተስፋ በመቁረጥ ውስጥ ሆነው ሌሊቱን ሙሉ መረባቸውን እየጣሉ አሳ ለማጥመድ ሞከሩ። ወንጌላዊው ይጽፋል፣ ነገር ግን ምንም አሳ አልያዙም፣ ከድካም በስተቀር የተረፋቸው ነገር የለም ይላል። ወገኖቼ ድካም ብቻ እንዳንሆን የትንሣኤው ጌታ በቸርነቱ ሁላችንንም ይርዳል። ክርስትና ድካም አለበት። በድካም ውስጥ ግን ውጤት ማምጣት አለብን። ደክመን ያለ ዋጋ የምንቀር ከሆነ በጣም ያሳዝናል ወገኖቼ ምዕመናን። ስለዚህ እንዴት መድከም እንዳለብን፣ ከማን ጋር መድከም እንዳለብን፣ ከማን ጋር መውጣት፣ ከማን ጋር መስራት፣ ከማን ጋር መጓዝ እንዳለብን በደንብ አድርገን ልናስተውል ይገባናል። አምላካቸውን ትተው ከእርሱ ርቀው ተለይተው ተስፋ በመቁረጥ ውስጥ ሆነው ቀድሞ የተዉትን አሳ የማጥመድ ሥራ ተመልሰውበታል። ወገኖቼ ምዕመናን ትላንትና የነበርንበትን ሕይወት እናስበው። ትላንት ከነበርንበት መጥፎ ሕይወት፣ ትላንት የነበረንን መጥፎ ታሪክ የትንሣኤው ጌታ ቀይሮ ለተሻለ ሕይወት፣ ለተሻለ ክብር፣ ለተሻለ አገልግሎት ሲመርጠን በመረጠው ቦታ ሲያስቀምጠን ወርደን እንዳንገኝበት ተመልሰን እዚያው ትላንት የተፋነውን ኃጢአት ስንሰራ እንዳንገኝበት ያን ጊዜ ያዝናል። መቼም ፈጣሪያችን ነው፣ አባታችን ነው፣ አምላካችን ነው። ምንም ብንበድለው፣ ኃጢአት ብንሰራ፣ ከእሱ ብንሸሽ፣ ብንርቅም፣ ቀንም ሌሊትም በሐዘንም በመከራም ብንሆን የማይተወን እውነተኛ ጠባቂያችን የትንሣኤው ጌታ መድኃኔዓለም ነው። ክብር ምስጋና ለእርሱ ይሁን። እሱ አይተወንም፣ ፈጥሮናልና እኛ እንዳንተው። የተውነው ዕለት ጠላት ይሰለጥንብናል። የተውነው ዕለት የጠላት መፈንጫ እንሆናለን። የተውነው ዕለት በጠላት ቁጥጥር ስር እንሆናለን። ስለዚህ እሱ አይተወንም፣ እኛም እንዳንተው። እኔ በደለኛ ነኝ፣ እኔ ኃጢአተኛ ነኝ፣ ለእርሱ የማልገባ ነኝ ብለን መሸሽ፣ መራቅ፣ ማምለጡ አይጠቅምም። በደለኛ መሆናችንን ካመን ንስሐ መግባት ነው መፍትሄው። እግዚአብሔር ለዚህ ክብር ያብቃል። ጨለማው አለፈ፣ ጎህ ሲቀድ የትንሣኤው ጌታ ሌሊቱን ሙሉ ሲደክም ወዳደሩት ደቀ መዛሙርቱ መጣ ይላል። በምሕረት ወደ ሕይወታችን ይምጣ። መጣና እንዲህ አላቸው፣ ልጆቼ ሆይ አንዳች የሚበላ ነገር አላችሁን? አለ። እስቲ አስቡ፣ ሲደክሙ አድረዋል፣ ምንም አሳ አላጠመዱም፣ የሚበላ ነገር የላቸውም፣ ተስፋ ቆርጠዋል፣ ተጨንቀዋል፣ የሌሊት እንቅልፍ ድካም አለ። በዚህ ሰዓት እሱ መጥቶ ደግሞ ምን ጠየቃቸው? ምን ጠየቃቸው? የሚበላ ነገር አላችሁ ሆነ አለ። አባቶች ሲናገሩ ሆድ ለባሰው ምን አታውስ ማጨዳታው ሰው የሚበላ አላችሁን ሲላቸው ምን ብለው እንደመለሱ መጽሐፉ እንዲመስግቦታል። የለንም። በቃ ተስፋ ቆርጠዋል፣ ምንም አሳ አልያዙ፣ የለንም አሉት። በሉ መረባቸውን በስተቀኝ በኩል ጣሉት አለ። ክብር ምስጋና ለእርሱ ይሁን። ቃል ከእርሱ ወጣ፣ ምንም እንደሌላቸው ያውቃል። ግን የእርሱን ማንነት ሊያሳውቅ ሊያስተምራቸው ፈልጎ ነው የሚበላ የጠየቃቸው። የሚበላ ነገር ፈልገው ነበር ከእርሱ ርቀው ሌሊቱን ሙሉ ሲደክሙ ያደሩት። ወገኖቼ ያለ እግዚአብሔር ፈቃድ አንዳች ነገር ማድረግ አንችልም። እግዚአብሔርን ሳናስቀድም ብንወጣ ትርፋማ አንሆን። እግዚአብሔርን አስቀድመን በስራችን ካልተሰማራን ውጤት አስመዝግበን መግባት አንችልም።
በሉ መረባችሁን በቀኝ በኩል ጣሉ አለ። እነሱም ታዘዙ። ምን አሉ? ሲውላችሁ ንገሩኝ። ምን አሉ? ታዘዙ። መታዘዝ ያስባርካል። መታዘዝ በረከት ያሰጣል። ለዚህ ነው በነቢዩ ሲናገር